ስሜ ግርማ ቸሩ ይባላል። ቀደም ብሎ በ1950 ዓመተ ምህረት በኢትዮጵያ አቆጣጠር ነው የምናገረው። ትምህርት ቤቶች ከተማ ውስጥ አዲስ አበባ ከተማ ውስጥ ፒያሳ ራሻ ቤተ መጻሕፍት የሚባል ነበር። እዛ ከየትም የሚመጣውን ወጣት ከመርካቶ፣ ከጉለሌ፣ ከገፈርሳ፣ ከምድብ ብቻ ከልዩ ልዩ ቦታ ከነፋስ ስልክ አካባቢም ከሾላም የሚመጡ ወጣቶች ነበሩ እና እነዛን ወጣቶች አሰለጥን ነበር። ያኔ ዘመኑ መቼም የዚህ ስፖርት አዋቂነት ስለሌለው በየትምህርት ቤቱ፣ በየኳስ ሜዳው እንዲሁም ደግሞ በሲኒማ አዳራሾች ሁሉ እየሄድኩኝ አሳይ ነበር ይህንን እና ከቤተክርስቲያን መልስ ደግሞ ሰዎች ሲወጡ እባክዎትን ከኔ ጋር ዱብ ዱብ ይበሉ እያልኩኝ ወንዶችም ሴቶችም ከቤተክርስቲያን መልስ ተንቀሳቀሱ እያልኩ አስተምራቸው ነበር እና ለዚህም የኢትዮጵያ ሕዝብ ተባብሮኛል። እስቲ እንግዲህ ከኔ ጋር ዱብ ዱብ ትላላችሁ እያልኩኝ ይህንን በኢትዮጵያ ሬዲዮ ፕሮግራም አስተምር ነበር። የፕሮግራማችን ተከታታዮች እንደምን አደራችሁ? አዎ፣ አሁን እንግዲህ የተቃጠለው አየር ወጥቶ አዲስ አየር እንዲገባ መስኮታችሁን ክፈቱ። አዎ፣ ክፈቱት መስኮታችሁን። አዎ፣ አሁን እንግዲህ ነፈስ ነፈስ ይላል። እንደገና ደግሞ ከጠረጴዛ ላይ የሚወዳደቁ ነገሮች ቢኖሩ ለነዛም ጥንቃቄ ያድርጉላቸው። እቃ ወደኋላ አድርጉ። እሺ፣ ደግሞ በምትሰሩበት ሰዓት ወይ ጋቢ ለብሰው ወይ ኮት ለብሰው አይደለም፣ እንደው ብትችሉ አጭር ቁምጣ ለብሳችሁ፣ ባትችሉ ደግሞ ያው መቼም ባላችሁ ሁኔታ ከላይ ግን ኮት አይለበስም። በተቻላችሁ መጠን ወይ ሸሚዝም ሊሆን ይችላል ወይ ካናቴራም። እንግዲህ ከኔ ጋር እንቅስቃሴውን ለመስራት ተዘጋጁ። ስትዘጋጁ እንግዲህ እኔ በማዛችሁ ሁኔታ ነው የምትንቀሳቀሱት። አዎ፣ እስቲ እንግዲህ እጄን ወደ ላይ ወደ ታች ወደ ላይ ወደ ታች አደርገዋለሁ። ግራ ቀኝ እያልኩ ነው። ካናቴ በላይ ነው እና የማነሳው አንድ ጊዜ ግራ እጄን፣ አንድ ጊዜ ቀኝ እጄን ተራ በተራ ነው ማነሳውና እንደ መንጠራራት እያላችሁ ነው የምታነሱት። እስቲ ወደ ላይ ቀኝ እጃችሁን፣ እንደገና ደግሞ ግራ፣ እንደገና ደግሞ ቀኝ፣ እንደገና ግራ። ኦ በጣም ጥሩ። እስቲ ደግሞ እግራችሁን ደግሞ ከፍ እያላችሁ ጉልበታችሁን ወደ ላይ ብድግ እያረጋችሁ ጠፉት። አዎ፣ ይሄን ደግሞ አንድ እግር ብቻ አይደለም፣ ግራውንም ቀኙንም በተመለከተ ሁኔታ ነው። እስቲ ደጋግሙት። አዎ፣ ደጋግሙት። በጣም ጥሩ። አሁን እንግዲህ ከእግርና እጅ ላይ አንድ የግራ እጅ ሲነሳ የግራ እግርም ይነሳል ወደ ላይ። ያንን እያደረጋችሁ ደግሞ ከኔ ጋር እስቲ እንትን አድርጉ። አንድ የግራ እጃችሁን ወደ ላይ እንደገና ደግሞ አወርዱት። ሁለት የቀኝ እጃችሁን ደግሞ ወደ ላይ አንሱት፣ እግራችሁንም ወደ ላይ አንሱት። በጣም ጥሩ። አሁን እንግዲህ እስቲ ይሄንን ተራ በተራ ነው የምናደርገው። አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት። በጣም ጥሩ። አሁን ደግሞ እስቲ ቀስ እያላችሁ ተንቀሳቀሱ። እስቲ ተንቀሳቀሱ፣ ቀስ እያላችሁ ተንቀሳቀሱ። አዎ፣ ዶብ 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 ዶብ። እንዴ ታዲያ ሜቴም እኮ ዱብ ዱብ ይበሉ። ምንድን ነው ልጅዎን ብቻ እያዩ አይደለም? አባትም ደግሞ ዱብ ዱብ ይበሉ። እስቲ ከልጅዎን ተመልከቱ። እስቲ ዶብ ዶብ። መቼም ሀገር በተመለከተ ሁል ጊዜ ናፍቆት አለ። እንደገና ደግሞ ሆድህ ይባባል፣ ስሜታዊ ትሆናለህ። የአገር ሁኔታ ስታይ፣ እንደገና ደግሞ የአገሪቷን ሰንደቅ ዓላማ ስታይ፣ አንዳንድ ጊዜ ደግሞ ቁጭ ብዬ ስመለከት እነዚህ አርቲስት ማነው አትሌቶች ልጆች እነ ኃይሌ ገብረስላሴ፣ ቀነኒሳ፣ እንደገና ደግሞ ደራርቱ ቱሉ፣ ሌሎችም ደግሞ እንደዚሁ በሚያሸንፉበት ጊዜ በእውነት ምን ያህል ሀገርን የመሰለ ነገር የለም፣ ወገንን የመሰለ ነገር የለም። እና እነዚህ ወጣቶች እንግዲህ ልጆች የነበሩ ናቸው፣ በእኛ ዘመን ያሉ አይደሉም። እና እነሱ ደርሰው አገርን ሲያስጠሩ፣ የወገንን ክብር ሁሉ ክብር ሲያስገኙ ምን ያህል ደስ ነው የሚለው። እና አገር ቤት ባልኖርም ውጭ ሆኜ የሚሰማኝ ስሜት በዚህ አይነት ሁኔታ ነው። እና የምመክረው ወጣቱንም ቢሆን በእውነት በአሁኑ ሰዓት መቼም ዘመን እየተለወጠ ዘመን ሲመጣ አንዳንድ መጥፎ ልማዶች በሀገር ላይ ይመጣሉ እና ይሄ ጫት መብላት፣ ሲጋራውን፣ ሌላ ደግሞ ይሄ ድራግ፣ አንዳንድ ሰውነትን የሚጎዱና የሚያቆሽሹ አይምሮን የሚሰልቡ ነገሮችን ከዛ መራቅ ያስፈልጋል እና ለሀገሬ እሰራለሁ፣ አገሬን ትልቅ አደርጋለሁ፣
ያቅሜን አበረክታለሁ ብሎ ሳለ አንድ ወጣት ከእንደዚህ ጠንቀኛ ነገሮች ሁሉ መወገድ አለበት፣ ራሱን ማስተካከል አለበት። ለሀገሩም ይሆን ለወገኑም ጤነኛ ህብረተሰብ ነው የሚያስፈልገው። የግድ ወጣቱ መቼም ተተኪ ነው፣ የሀገር ተተኪ በመሆኑ ትምህርት ማወቅ አለበት፣ ጤንነቱን መጠበቅ አለበት። እና ጤነኛ ትውልድ ካለን አገሪቷ ጤነኛ ትሆናለች። አገራችሁን እንድታሳድጉና ትልቅ ደረጃ ላይ እንድታደርሱ እናንተም ጤንነት ተባርኮ ኢትዮጵያን አምላክ በሰላም እንዲጠብቃት እፈልጋለሁ። እግዚአብሔር ይስጥልኝ።